ጥልኝ ስሜ ሰላማዊ ገብረ አምላክ ነው። ይሄ ከእንግሊዝኛ ወደ አማርኛ መተረጎማቸው አጫጭር ኮርሶች ናቸው። ይሄ አንድ ቪዲዮ ብቻ ነው የምሰራው፣ ምክንያቱም ረዘም ያለ ነው ትምህርቱ እና ባጭሩ ለማስተዋወቅ ነው። እነዚህ አይነት ነገሮች ለማስተዋወቅ እና እንደዚህ አይነት ስራ ሰው ይጎትታል ለማለት ነው። አሁን እዚህ ጋር የምናጠናው አርክቴክቸራል ኤንድ ኮንስትራክሽን የሚለውን ኢንዱስትሪ ነው የምናጠናው። ምን አይነት ኢንዱስትሪ አሉ? ኮንስትራክሽን ኢንዱስትሪ ሲባል ምን አይነት አሉ? አርክቴክቸራል በስሙ ራሱ የሚለው ዲዛይን የሚያደርጉ ናቸው እና ቁጭ ብለው እንደዚህ አይነት ዲዛይን እንደዛ አይነት ዲዛይን የሚባል እነሱ ለዲዛይን ውስጥ የሚሰሩት ነው። ኮንስትራክሽን የሚባሉት ደግሞ ውጭ የሚሰሩ እና በጉልበታቸው የሚሰሩ ስራዎች ናቸው። ኮንስትራክሽን በብዛት ጊዜ የጉልበት ስራ የሚጠይቅ ነው በተለያየ መንገድ እና እዚህ ጋር 79 አይነት የጉልበት ስራ የሚጠይቁ ነገሮች አሉ እዛ ጋር እና አንዳንዶቹ የጉልበት አይደለም በአርክቴክቸራል በዲዛይኒንግ ውስጥ የሚወድቁ ናቸው። የቀሩትን በዛ ነው እና ይሄ ሳብጀክቱ ረዘም ያለ ስለሆነ አንድ ቪዲዮ ብቻ እንቀዳው። ይሄ ማስተዋወቂያ ነው። እስኪ ይሄን ከወደዳችሁ ወደዚህ የሚጎትት አይነት ነገር አለ ብሎ በየአይነቱን ለማሳየት ነው አጭር ቪዲዮ። ከዛ እናያለን። የማቀርበው ሰው ሲፈልግ ፍላጎቱን ስለማያውቅ ነው እና ቀስ ብሎ ፍላጎቱን አይት አድርጎ ይሄን ሲባል ይሄን ይጎትተኛል፣ ይሄ እዚህ ውስጥ ፍላጎት ያለ ወደዚህ አይነት ስራ ላይ ደስ ይለኛል ብሰራ ብሎ እሱን እንዲመርጥ ነው እና ሰው ሲጀምር ፍላጎቱን በግድ አንዲሳይድድ ይባላል። ራሱ ምን ወዴት ሊሄድ የሚለው ጋር ሆኖ ቁጭ ብሎ ነው የሚጀምረው እንጂ በአውቆ ሁሉን ነገር የሚጀምር ሰው የለም። ስለዚህ ክሬር ቾይስ የሚባለው ምርጫ፣ ምን አይነት ምርጫ እዛለ እኔ መምረጥ የምችለው ለማለት ነው እና የተለያየ ስራዎች አሉ። ወዴት ዩቱ ምርጫ ይመርጠኛል እና ወደ ዩቱ ሸጎትተኛል የሚባለው በእጄ መስራት ፈልጋለሁ፣ አይ ቁጭ ብዬ ጽፌ መስራት ፈልጋለሁ፣ አይ ቁጭ ብዬ አስተምሬ መስራት ፈልጋለሁ። በተለያየ አይነት መንገድ ነው እና እሱን ወዴት መሄድ ፈልጋለሁ የሚለው ጋር እንዲደርሱ ነው። ይሄ አንድ ሳይድ የተለያየ መጽሐፎች አሉ ለእነሱ ተብሎ የቀረቡ ወደዚህ ወደዛ ብሎ እንዲጎትቱና አንዱን መርጦ ለራሳቸው የሚመቻቸውን ለመመረጥ ጊዜ እንዲሰጠው ነው። እዚህ ጋር አርክቴክቸራል ሲባል የተለያየ መጽሐፎች አሉ በዲዛይኒንግ አርክቴክቸራል ዲዛይን እና ስለ ኮንስትራክሽን ደግሞ ስራው ራሱ ነው። መጀመሪያ ዲዛይን ማድረግ አለባቸው። ምን አይነት ቢልዲንግ፣ ምን አይነት ማሽን፣ ምን አይነት አውሮፕላን፣ ምን አይነት መኪና፣ ምን አይነት ሲባል የተለያየ ሁሉም ዲዛይን ያስፈልገዋል። ብርጭቆ ቢባል ጠረጴዛ ቢባል ሁሉ ነገር ዲዛይን ያስፈልገዋል። በዲዛይን የሚጀምረው ከዲዛይን ውስጥ ይወጣና ደግሞ ስራ ውስጥ ይገባል። እሱ ኮንስትራክሽን ውስጥ ይገባል ማለት ነው። እና ኮንስትራክሽን እና ዲዛይኑ ሁለት አይነት ግሩፕ ናቸው። የተለያዩ ሰዎች የሚሰሩት ነው። ኮንስትራክሽን በእጃቸው የሚሰሩ በዛ ውስጥ የሚሰሩ ሰዎች ናቸው እና ለዲዛይኑም የራሱ መጽሐፍ አለው። የኮንስትራክሽንም ለእያንዳንዱ አይነት ኮንስትራክሽን የራሱ መጽሐፍ አለው እና መርጦ አንዱን መያዝ ይቻላል። ኦኬ፣ ባለፈው ጊዜ እንዳየነው በዓለም ላይ አቅፈው ቁጭ ያሉ ካቴጎሪ የሚባሉ አሉ። አንዱ አርክቴክቸራል እና ኮንስትራክሽን ነው። አሁን ጨርሰናል። አግሪካልቸራል፣ ፉድ፣ ናቹራል ሪሶርስ የሚባለውን ጨርሰናል። ለአራት ቪዲዮ ተሰርቶበታል። ለዚህና ለአርክቴክቸራል ኤንድ ኮንስትራክሽን እና አርት የሚለውን ሁለቱን አንዳንድ ቪዲዮ እንሰራበታለን። ከዛ የሚቀጥለውን ቀስ እያለን እናያለን። ኦኬ፣ የሚቀጥለው ደግሞ የቀሩት ስምንቶቹ እነዚህ ናቸው። 8 አይነት ያቀፉ ስራዎች አሉ። ከ16ቱ እነዚህ 8 የቀሩት 8 ናቸው። ኦኬ፣ ትንሽ ምን ማለት ነው ብለን ሁልጊዜ ጀምር ምን ማለት ነው ብዬ መጀመር ፈልጋለሁ። ስለዚህ አርክቴክቸራል ኮንስትራክሽን ምን ማለት ነው ነው አሁን ትንሽ እንዳወራ ነው። አርክቴክቸራል በአንድ ግሩፕ ነው። በኮንስትራክሽን ሲባል በጉልበት የሚሰራ ነው። ኮንስትራክሽን እሱ ራሱ በሁለት ቦታ ተከፍሏል። አንዱ ለካምፓኒ የሚሰራ ነው።
አንዱ ለኢንዲቪጁዋል የሚሰራ ነው አንዱ ለገቨርንመንት የሚሰራ ገቨርንመንት እና ካምፓኒ እንደ አንድ ናቸው እነሱ በኮንትራክት ነው የሚሰሩት ሰው ይቀጥራሉ ኮንትራክት ሁሉ ነገር ኮንትራክት ያለው ዲዛይኑ ኮንትራክት ሊያደርጉት ይችላሉ ኮንስትራክሽን ኮንትራክት ሊያደርጉት ይችላሉና እንደሱ አይነት ስራ አንዳንዶቹ ስራዬ ብሎ ደግሞ ኮንስትራክሽን ብቻ የሚሰሩ ሰዎች አሉ የተለያየ ኮንትራክት እየወሰዱ ገቨርንመንቱ እዚህ ጋር ለገቨርንመንት ኦፊስ ወይም የሎየር ኦፊስ መክፈት ፈልጋለሁ ካለ እሱ ኮንትራክቱን ለኮንስትራክሽን ኦፍ ካምፓኒ ይሰጣል እሱ ዲዛይኑን ያቀርባሉ ከዛ ቢልዲንጉን ይሰሩታል እንደ ፍላጎቱ ያ ካምፓኒ እንደሚፈልገው አድርጎ ይሰሩታል ኮንስትራክሽን practices ማለት ምን ማለት ነው ብሎ ስለ እዚህ ጋር ዴፊኒሽኑ ትንሽ እንመልከት what is the definition of architectural and construction architecture and construction work on buildings and other construction this include highways bridges houses and buildings you might create the design or plan for a new construction some architecture and construction worker do skill work like carpentry painting and plumbing አንዳንዶቹ በስኪል ነው ስኪል ማለት በሰርቲፊኬት መሰጠት አለበት የአንዳንዶቹ በትሬኒንግ የሚደረግ አለ ከዛ ደግሞ በሰርቲፊኬት የሚደረግ አለ ትሬኒንግም ሰርቲፊኬት የሚያስፈልገው ትሬኒንግ አለ ከዛ ደግሞ በኮሌጅ በአንድ አመት በሁለት አመት አንዳንድ ጊዜ እስከ ማስተርስ ድረስ ዲግሪ የሚያስፈልገው ትምህርቶች አሉ እዚህ ውስጥ ያሉ እና እነሱን የሚያክፈል ከዛም በሙያ የሚባል ሰርቲፊኬት የሚባል ካርፔንትሪ ነው እሱ በትሬኒንግ እና በሰርቲፊኬት መያዝ ይቻላል ፔይንቲንግ ከዛ ፕላሚንግ የተለያየ አይነት ስራዎች እሱን አይነት ዕውቀቱን ትሬን ማድረግ ይደረጋል ትሬኒንግ እና ስኪሉን ሰርቲፊኬት መያዝ ይቻላል ማለት እንደዚህ አይነት ነገሮች ላይ እና እነዚህ በቅድም እንዳልኩት በግሩፕ የሚሰሩ በተለያየ በሁለት አይነት አንዱ በጉልበት የሚሰራው አንዱ ደግሞ በዲዛይን የሚሰራው ጋር ደግሞ 79ን እንደገና ሀብለን ላይ ነው እዚህ ጋር ኮንስትራክሽን ፕራክቲስስ የሚለውን እነሱን ሊስቶቻቸውን ልናነብ ነው አንዱ አርክቴክት ይላል ከዛ ኤክሴፕት ላንድስኬፕ ኤንድ ኖቨል አርክቴክት የሚባሉት ለላንድስኬፕ ዲዛይን የማያደርጉና ለኖቨል ዲዛይን የማያደርጉ ናቸው ከዛ ብሪክ mason and block masons የሚባሉ አሉ ከዛ carpenters የሚባሉ አሉ ከዛ carpet installers የሚባሉ አሉ ከዛ cement mason and concrete finishers የሚባሉ አሉ ከዛ civil engineer technicians የሚባሉ አሉ ከዛ civil engineers የሚባሉ አሉ ከዛ construction and building inspectors አሉ ከዛ construction carpenters አሉ ከዛ hazardous material removing and workers እነዚህ ናቸው hazardous material የሚባሉ እነዚህ ቢነኩት ሬዲዮ አክቲቭ የሚባሉ ድንጋዮች አሉ እነሱን ቢነኩ ሰዎች ይጎዳሉ እነሱን ዞር የሚያደርጉ እነሱን የሚያጸዱ ከመሰራቱ በፊት ምናምን እነሱ አይነት ስራ ያላቸው ሰዎች አሉ ኦኬ አሁን ደግሞ የሚቀጥሉትን አስሮች እነዚህ ናቸው እነዚህም እያንዳንዱ በሰርቲፊኬት የሚሰሩ ናቸው ከዛ ኮንስትራክሽን ሌበረርስ አሉ ኮንስትራክሽን ማኔጀርስ አሉ and valve installer and repairers የሚለው እዚህ ጋር except ማለት ከነዚህ በላይ እነዚህን የማይጨምር ማለት ነው except mechanical doors conveyors operators and tenders እነዚህን አይጨምርም ማለት ነው ሶስተኛው ከዛ ደግሞ conveyor operators and tenders አሉ ከዛ ደግሞ cost estimators አሉ ዋጋውን ጥሎ ኤስቲሜት የሚያደርጉ እዚህ ጋር ኮንስትራክሽን ሊሰራ ሲል ስራቸው ቁጭ ብሎ ስንት ነው ኮንክሪቱ የሚያስፈልገው ስንት ነው ብረቱ የሚያስፈልገው ስንት ዶር ያስፈልጋል ስንት ጭቃ ይሄ ያስፈልጋል ስንት ያስፈልጋል ብለው እሱን ዋጋውን ያሉ ከዛ ደግሞ ለዚህ ሰዎች ስንት ይከፈላቸው ለዛ ሰዎች ስንት ይከፈላቸዋል ብለው ከዛ እሱን ካልኩሌት አድርገው ይሄ ኮስታችን ነው ከዚህ ጋር ደግሞ ለራሳችን ኪሳችን የምናስገባውን ይሄን ያህል ያስፈልገናል ከዛ መጠየቅ ያለብን ይሄን ያህል ነው ብሎ ፕራይሱን ያቀርቡታል
ድንገት ዋጋው ተቀያየረበት መሀከል ላይ ጨምሮ ይሄኛውን ኮንክሪት የሚሸጠው ሰውዬ ያኛውን ድንገት ቀይሮ ከዛ መግዛት አለብኝ ብሎ ደግሞ ብሎ ኮስቱም በኋላ ከመቀየር አሁን ትንሽ ከፍ አድርጎ ድንገት ከተቀያየረብኝ ዋጋ ብሎ እዛው ጨምሮ ይነግራቸዋል። ትንሽ ጨመር አድርጎ እና ከዛ በላይ ከሆነ ስቲል ከፍ ካለበት ምንም አይሆንም። ስቲል ዝቅ አድርጎ ከገዛው የራሱ ጥቅም ይሆናል። ከፍ ካለበት ግን የዛን ጊዜ ይሄ ከፍ አለብኝ ስራው እዚህ ጋር ከዚህ በላይ ከኪሴ ማውጣት ስላለብኝ አልችልም ሲላቸው መጨመር ትችላላችሁ ወይ ይላቸዋል። እንደሱ አይነት ነው ኮንስትራክሽን በኔጎሺዬቲንግ የሚሰራ ስራ ነው። ኮስት ኤስቲሜተር እንደሱ ናቸው። ክሬት ኤንድ ታወር ኦፕሬተርስ፣ bridge operators, drywall and ceiling tile installers, earth drillers, except oil and gas. እነዚህ oil and gas ማለት እነዚህ ከመሬት ውስጥ oil የሚያወጡና ጋዝ የሚያወጡ ሰዎችን አይጨምርም ማለት ግን የተለያየ ድሪል ያደርጋሉ። ለብሪጅ ድሪል ያደርጋሉ። ለተለያየ መንገድ ለውሃ፣ ለጋዝ፣ ለምናምን መሬቱን ድሪል ሲያደርጉ ይውላሉ። ለተለያየ ነገር ግን የለ ኦይል እና ጋዝ ድሪል የሚያደርጉት ጋር ግንኙነት የለውም ነው የሚለው። ከዛ ደግሞ ሂት ኤንድ ኤር ኮንዲሽኒንግ machine mechanical installers እነዚህ ናቸው። ቀጥሎ ደግሞ 10 ሊስቱ 79 ስለሆነ በጣም ረጅም ነው። ስለዚህ እንቀጥላለን። ኤሌክትሪካል ኤንድ ኤሌክትሮኒክ ሪፔረርስ፣ ከዛ ፓወር ሃውስ ሰብስታንስ ኤንድ ሪሌይ፣ ከሁለተኛ ደግሞ ኤሌክትሪካል ፓወር ላይን ኢንስቶለርስ ኤንድ ሪፔረርስ፣ ከዛ ኤሌክትሪሽያንስ፣ ከዛ ኤሌቬተር ኢንስቶለር ኤንድ ሪፔረርስ and drill line operators, kaza fence erectors, kaza demo fire line supervisors and construction thread and extraction workers, kaza floor layers except tilal carpet, wood and hard tile. ፍሎር ሌየርስ ማለት የመጀመሪያው መሬት ካርፔት ከመግባቱ በፊት እና ውል ኤንድ ሃርድ ታይል ከመግባቱ በፊት የመጀመሪያው መሬት የሚያርፍ በእንጨት ከሆነ በእንጨት፣ በኮንክሪት ከሆነ በኮንክሪት አድርገው መሬቱን የፋውንዴሽኑን እንደ የመሬቱን ፋውንዴሽን የሚሰሩ ናቸው። የላቤትም ቢሆን የታች ቤትም ቢሆን። ኦኬ ከዛ 8ኛ ፍሎር ሌየርስ ይሄንን ጨርሰናል። 8ኛ ከዛ 9ኛ ፍሎር ሳንደርስ ኤንድ ፊኒሸርስ፣ እነዚህ የእንጨት መሬት ሳንድ ያደርጋሉ። ሳንድ የሚያስፈልገውን መሬት አንዳንድ ጊዜ አይቻለሁ አንዱ የተለያየ ሳንድ ሲያደርጉ። ረኛው ደግሞ ጂኦቴርሞ ቴክኒሽያንስ ናቸው እና እነዚህ ናቸው። አሁን ደግሞ የሚቀጥለውን 40 እና የሚቀጥለውን 10 እንጨምር። ከዛ ግሌዘርስ የሚባሉ አሉ። ግሌዝ የሚያደርጉት መጨረሻ እንጨቱን እንደ ዘይት አይነት ቀብተው ፖሊሽ ያደርጉታል። ግሌዘርስ ሂት ኤር ኮንዲሽን ኤንድ ሪፍሪጀሬተር ሜካኒክ ኤንድ ኢንስቶለርስ። እነዛ ሶስተኛ ደግሞ ሄልፐር ካርፔንተርስ። ከዛ አራተኛው ሄልፐር ኤሌክትሪሽያንስ፣ helper installation maintenance and repair workers. helpers ማለት የስፔሻሊስቶችን የሚረዱ ማለት ናቸው እንጂ ራሳቸው ባካፕ ናቸው። አንድ ነገር ብለው ኢንስቶል ባያደርጉትም የተሰበረውን ግን ያሳድሱታል። የተሰበረውን ማደስ ይችላል። አንድ ነገር ቢሰበር ገብቶ ራሳቸው ይሰሩታል። ግን ቤቱ አዲስ ከሆነ እና ራሳቸው መተው ኢንስቶል ማድረግ የመጀመሪያ ጊዜ ኢንስቶል ማድረግ እነሱ አያረጉት ይሆናል። ኦኬ 6ኛው ሄልፐር ፔንተርስ፣ ፔፐር ሃንገርስ፣ ፕላስተርስ ኤንድ ስቴኮ ሜሰንስ። ከዛ 7ኛው ሄልፐር ፔፐር ሌየርስ፣ ፕላመርስ፣ ፔፐር filters and steam filters.
ዘጠነኛው ሄልፐር ሩፈርስ ስምንተኛው ዘጠነኛ ደግሞ ሃይዌይ ሜንቴናንስ ወርከር አስረኛ ደግሞ hoist and winch operator ከሚቀጥለው ደግሞ 10 እንጨምራለን home appliance repairers ከዛ ሁለተኛው installation workers floor ceiling and wall እነዚህን ኢንስቶል የሚያደርጉት ነው installation worker mechanical ከዛ ደግሞ አራተኛው interior designer አምስተኛው landscape architects ስድስተኛው landscape and ground keeping workers ሰባተኛው manufactured building and mobile home installer ስምንተኛው mechanical door repairers ዘጠነኛው mechanical drafters አስረኛው operating engineers and other construction equipment operators እነዚህ የሚቀጥለው 10 ናቸው አሁን ደግሞ ጭማሪ 10 construction equipment operators paint construction and maintenance paper hanger እነዚህ paper hanger ግድግዳውን ወረቀት መለጠፍ ይችላል የግድግዳ ወረቀት የሚባላል እሱን በተለያየ ዲዛይን እና በተለያየ ስቴክ ነው በተለያየ አይነት የሚለጥፍ መንገድ አለና እሱ ላይ ብዙ የሚሰሩ ነው ኮረት ግድግዳ ጋር የሚሰሩ ናቸው የሚቀጥለው paving surfacing and tamping equipment operator አምስተኛ pipe drill operator ስድስተኛ pipe filter and steam filters ሰባተኛ pipe layers እነዚህ ውሃ ቤት ውስጥ እንዲገባ ማድረግ እና ኤሌክትሪክ ቤት ውስጥ እንዲገባ ጋዝ ቤት ውስጥ እንዲገባ የተለያየ ነገር እንደሱ የሚሰሩ ናቸው ፓይፕ መሬት ላይ የሚቀብሩ ማለት ነው ኦኬ ስምንተኛ plasterers and stucco masons ዘጠነኛ plumbers አስረኛ plumber pipe filter and steam filters አሁን ፕላሚንግ ስንል እኛ የምናስበው ለውሃ ቤት የሚመጣ ብቻ ነው ካምፓኒዎች የሚፈልጉት አለ በተለያየ አሁን ትንሽ ቪዲዮስ እናያለን እንዴት አድርገው ካምፓኒዎች የተለያየ መንገድ የተለያየ ነገር በፓይፕ እንዲገባ የሚያደርጉታል እና እነሱ እንዴት አድርገው ፓይፑን የተለያየ አይነት መንገድና ለተለያየ ጥቅም ኬሚካል እንዲያቀርብ ይሆናል ለተለያየ ነገር ማኑፋክቸሪንግ ቢሆን በውሃ ያጠቡ ምግቡን በውሃ ያጠቡ በኬሚካል ያጠቡ ወይንም በአንድ ነገር ያረጉ የሚያቀርቡት ሆነ እሱን ፓይፑን ፕሮሰሱን ፓይፕ ምንም የሚሰሩ ስፔሻሊስት አሉ ማለት በተለያየ ነገር የሚሰሩ ኦኬ የሚቀጥለው 10 building and repair equipment manager as a refrigerator mechanic and installer, reinforcing iron and rebar workers, riggers, roofers, sixtenya rough carpenters, sabatenya segment pavers, petic, tank, servicer, and sewer pipe cleaners, as a sheet metal worker, አስረኛ solar thermal installer and technicians ሁለተኛ stationary engineer and boiler operators ሶስተኛ stone masons እነዚህ በድሮ ጊዜ ጀምሮ ነው ይሄ ስም የቀረበው stone mason የታወቀ ስም በድንጋይ የሚሰሩ ሰዎች ማለት ነው ስለ ድንጋይ ብዙ የሚያውቁ አራተኛ structural iron steel worker አምስተኛ structure metal fabricator and filter ስድስተኛ surveyors የሚባሉ አሉ ሰባተኛ tappers የሚባሉ አሉ ስምንተኛ terrace worker and finishers የሚባሉ አሉ ዘጠነኛ tile and marble setters የሚባሉ አሉ እና እነዚህ ናቸው የተለያዩ የዚህ ስራ ውስጥ የሚሰሩ ሰዎች የሚባሉ እነዚህ ናቸው ቪዲዮ የተለያዩ ባለም ላይ ያሉት ስትራክቸራል ኮንስትራክሽን ትላልቅ የተባሉትና በጣም ኢምፕሬሲቭ የሚባሉ በለረጅም ዓመት የሚሰሩ ለተለያዩ
ብዙ ቢሊዮን ዶላር የፈሰሰባቸው ስራዎች ናቸው። All around the world, construction companies are constantly pushing boundaries. Buildings are pushing boundaries ማለት የሚያቆማቸው ባለፈው ጊዜ የሰራውን ሰዎች ያዩና በዛ መንገድ ብቻ መቀጠል አይፈልጉም። ብለው ራሳቸው ከዛ ሻሽለው መስራት የሚፈልጉ ነው። ዝም ብለው የሚቀጥለው ሰው የመጣ ሰው ማሻሻል ነው የሚፈልገው እንጂ በዛም በተቀመጠው መንገድ መቀመጥ አይፈልጉም። ስለዚህ ቢልዲንጉ የረዘመ በጣም ቶሎ ያደርጉታል እና ዲዛይኑ እንደዚህ አድርጌ ብሰራው እንዴት ሳይወድቅ ቢልዲንጉ የሚወድቅ ይመስላል፣ ግን ሳይወድቅ ተሻሽሎ ስትሮንግ ሆኖ እንዴት ይቆማል ነው። በድሮ ጊዜ ቢልዲንጉ ለስንት ዓመት ሰርቶ የሚፈራርስ ነው። አሁን እንዴት አድርገን ያንን እንዳይፈራርስ እናደርገዋለን? ይሄንን ደግሞ እንዴት አድርገን ስትራክቸሩን ሂት በቢልዲንጉ በጣም የሚያሞቅ ሆነ ቀዝቀዝ እናደርገዋለን እና ሂት በጣም የሚቀዘቀዘውን ቢልዲንጉን ሞቅ እናደርገዋለን ራሱ ከቢልዲንጉን አሰራሩን ራሱ እና በቀላሉ እንዳይሰበር እናደርገዋለን። እንደሱ ተብሎ የተለያየ መንገድ እየሞከሩ ነው። Taller, cities are sprawling, and money is no object. The only limit appears to be the sky. But some mega projects in the pipeline are even planning to burst through the clouds. አንዳንዶቹ ቢልዲንጉን አርዝመው ክላውዱ ድረስ ሰማይ ድረስ እንዲነካ ድረስ አድርገው ክላውዱ እንዲነካ ሊያደርጉ እየሞከሩ ነው። With that, let's take a look at some of the world's most mind-blowing mega projects that are still in progress. በዓለም ላይ ሜጋ ፕሮጀክት የሚባሉት በዓለም ላይ እንደዚህ አይነት ናቸው እና እነሱን ዞር ብለን እናያለን። The ITER. የመጀመሪያው የምናየው ኢተር የሚባል ፍሬንች ውስጥ የሚሰሩት ኮንስትራክሽን ነው እና ይሄ ኤነርጂን እንዴት አድርገን ኤነርጂ በተለያየ በኤነርጂ ከውሃ ከምናመጣውን ኤነርጂ ለየት ያለ ኤነርጂ እንዴት እናቀርባለን ብለው ነው እየሞከሩ ነው። The International Thermonuclear Experimental ስሙ ኢንተርናሽናል ቴርሞኒውክሊየር ኤክስፐሪመንታል Reactor, or ITER for short, is a colossal and experimental mega project ይሄ ኤክስፐሪመንታል ፕሮጀክት ነው that's set to be the largest nuclear fusion venture in the world. Its developers intend to demonstrate that clean, unlimited power can be generated at a commercial level. Something our planet desperately needs. As such, the ITER's designated site in southern France has been under construction since 2012. ይሄ መስራት ከጀመሩት 2012 ጀምሮ ነው። Taking up a plot of land over 330 football fields in size. 330 እግር ኳስ መጫወቻ መሬትን እሱን የሚያክል ቦታ የያዘ ነው። በጣም ትልቅ ነው ማለት ነው። That may sound like overkill, but every inch of this space is required to run the project's state-of-the-art future. ይሄንን በሙሉ ቦታ ይይዛል ያስፈልጋል። ቦታ ለመያዝ መሬቱን ያስፈልገዋል። ይሄንን ኤነርጂውን ከየውነት የሚሰራ ሆኖ ለማቅረብ fusion device called a tokamak. Unlike normal nuclear reactors, this specialized machine replicates the same reactions that power. ይሄ እንደ ከሌላ የቱን ለየት የሚለውን እንደ ፀሐይዋን ያህል የሚሰራውን ኤነርጂ ከፀሐይ ዳይሬክት የሚሰራውን ኤነርጂ እሱን ኤነርጂ እዚህ ጋር ለመስራት እየሞከሩ ነው። Power the sun. This involves firing heavy hydrogen atoms into a ሃይድሮጅን አቶሞችን ፕላትፎርም ውስጥ እያጋጩት ነው። Plasma that's reached a toasty 270 million degrees Fahrenheit, and the intense heat the atoms fuse to. እዛ ውስጥ ኤነርጂ ሂቱ እዚህ ጋር የሚለው ሂቱ ቴምፕሬቸሩ ከ270 ሚሊዮን እዛ ድረስ ደርሷል። ቴምፕሬቸሩ እንደ ፀሐይ ሙቀት ያህል እና
በዛ ነው ኤነርጂውን የሚሰሩት በፋራናይት እዚህ ጋር ነግሮናል በሴልሲየስ ነግሮናል እዚህ ጋር ቴምፕሬቸር ልዩነት በሁለቱም 170 million degrees Fahrenheit. And the intense heat, the atoms fuse together, releasing about 4 times አተሞቹ እዛ ጋር ፊውዝ ይሆኑና የዛን ጊዜ ሂት ሪሊስ ያደርጋል the energy produced in atom-splitting nuclear በአራት ጊዜ የሚባዛ ኤነርጂ በዛን ያህል ኤነርጂ ይሰጣል ከኛ ከምንጠቀመው በላይ fission. But as you can imagine, building a facility that can contain all that heat እዚህ ጋር የምታዩት እነዚህ ዲዛይነሮቹ ናቸው energy takes a lot of resources. ይሄንን ለማድረግ በተለያየ ጭማሪ ሪሶርስ ያስፈልገዋል ኮንክሪት ብንል መሬት የምንሰራበት ድንጋዩን ምኑን ብንል የተለያየ ሪሶርስ ብዙ ሪሶርስ ያስፈልገዋል ይሄን በትክክል ለመስራት Millions of components are being used to assemble the እነዚህ በሚሊዮን የሚቆጠሩ ፓርቶች ያስፈልጋቸዋል እያንዳንዱ ትናንሽ ፓርቶች እና እነሱን አገጣጥመው ነው ይሄን የሚሰሩት reactor, bringing the machine's weight to over 25,000. እና ክብደቱ ራሱ በታን ነው የሚቆጠረው 25000 ታን ነው ክብደቱ ኤሌፈንት ራሱ አይ ቲንክ የተባለ ኤሌፈንት የሚባለው 2-3 ታን ነው የሚባለው እንደዛ 2-3 ወይም 4 ታን ነው የሚባለው እነዚህ ከ1 እስከ 4 ታን ናቸው ኤሌፈንቶችን የተዛለኝ ስንት ታን በዛ ነው የሚቆጠሩት እነዚህ በ25000 ታን ነው ያ ማሽኑ ራሱ ክብደቱ 1,000 tons. That's over 3 times the weight of the Eiffel Tower. ሶስት ጊዜ አይፍል ታወር ዌይቱን ነው የሚያክል ነው የሚለው On top of that, 18 gigantic superconducting electromagnets which will be used to control ከዛም በላይ ከዛ ክብደት በላይ ደግሞ 18 ጭማሪ ሱፐር ኮንዳክተር አሉ ነው የሚለው ጭማሪ ክብደቶች used to control the superheated plasma will each weigh more than a fully loaded jumbo jet. ያንዳንዱ አንዳንድ ኤሮፕሌን ያህል ክብደታቸው የሚያክል ነው 18 እና ጭማሪ ከዛ ጭማሪ ክብደቱ ነው የሚነገረው But the materials of this mega project aren't as heavy as its eye-watering $22 billion cost. This makes it the most expensive scientific endeavor in history. እና ከዓለም ላይ በጣም ኤክስፔንሲቭ የሚባለው ይሄ ብዙ ገንዘብ የወጣበት ኤፈርት እና ስራ ጉልበት የሚያስፈልገው ስራ ይሄ ነው And yet, the world won't know if this pricey French experiment will pay off until it starts successfully producing plasma in 2025. በ2025 በአራት ዓመት ውስጥ ይሄንን ፕላዝማ ከኤነርጂውን እሱ መስራት ይጀምራል እና በሚቀጥለው በ5 ዓመት ውስጥ አሁን 2021 ላይ ነን ከአራት ዓመት በኋላ ይሄንን ማሽኑ ጨርሶ ይቀርባል ብሏል Shinkansen. ይሄ ደግሞ ሹሽንካንሰን የሚባለው ትሬን ነው The bullet train lines of Japan, or Shinkansen in ጃፓን ውስጥ የሚሰራ ነው እና የቡለት ትሬን ይባላሉ እና ፍጥነታቸው ከጥይት ጋር እኩል የሚወረወሩ ማለት ነው እና በጣም ፈጥነው የሚያቀርቡ ሰውን ከአንድ ቦታ ወደ አንድ ቦታ ያን ያህል በዛ ስፒድ ሄደው የሚያቀርቡ ማለት ነው እና እነሱ ስለነሱ ፕሮጀክት Japanese are probably the most iconic high-speed rail systems in the world. They can reach us. እነዚህ በዓለም ላይ እንደዚህ አይነት ትሬኖች ጃፓን ውስጥ ያሉ ናቸው እና በጣም ፈጣን ትሬን ይባላል Speedy 186 miles per hour. 186 miles per hour ይላል በኪሎ ሜትር ማለት 300 ኪሎ ሜትር per hour የሚሄዱ ናቸው እና በጣም ፈጣን ናቸው And has a plan. ያን ያህል ፈጣንም ቢሆኑ ጃፓን ግን በሌላ ሐሳብ ጀምራለች ሌላ ትሬን ይሄንን ለማሻሻል እየሞከረች ነው የሚቀጥለው ሰው የመጣው ሰው ይሄንን እንዴት አድርግ እንዳሻሽለዋለሁ Cut that time in half. Say hello to አሁን ምን አለ ያኛው 2 ሰዓት ከግማሽ የሚፈጅ ከአንድ ሲቲ ወደ አንድ ሲቲ የሚደርሰው በ2 ሰዓት ከግማሽ ስለሆነ እሱን ስፒዱን በጣም እንዲፈጥን ያደርጋል አሁን 186 ፈጣን አይደለም የሱ ሁለት እጅ እንዲፈጥን ነው እንዲ የሚበራ አይነት ነው እንደ ካሮፕላን ሁሉ ያደርገው ነው ማለት ነው እና
እሱን ለማሻሻል በኪሎ ሜትር ቢባል 600 ኪሎ ሜትር per hour ሊሄድ ነው ማለት ነው። Okay. The new Chew Ocean Kansen. Under construction since 2014. የኦሽን ካንሰን የሚባለው በኮንስትራክሽን ይሄንን በሰዓቱን በሁለት ግማሽ ቆጥሮ ከዛ ሁለት ጊዜ እጥፍ የሚነዳ ትሬን ለመስራት የጀመሩት በ2014 ነው። This new train line running from Tokyo to Nagoya will use revolutionary superconducting magnetic levitation technology. ይሄ የማግኔቲክ ሌቪቴሽን ቴክኖሎጂ ይጠቀማሉ እና ለፍጥነቱን ቶሎ እንዲነዳ አሁን መሬት ነክቶ ሲነዳ ፍሪክሽን ያቀዘቅዛል። ፍሪክሽኑን ዞር ሊያደርጉበት እና በዛ ስፒድ እንዲሄድ አድርገው የሰሩት መሽን ነው። በጣም ኢምፕሬሲቭ መሽን ነው። Instead of rails, the line will rely on a series of electromagnets cooled to a freezing. A series of electric magnet ይጠቀማል ማለት ተደርድሮ ያስቀመጡት ኤሌክትሮማግኔት ያስቀመጡና እሱን በኩል አድርጉታል ያቀዘቅዙታል። በቴምፕሬቸር አቀዝቅዘው በሱ ላይ ሲሄድ ሲቀዘቅዝ ማግኔት ሞር ኤነርጂ ይሰጣል። ሞር ጥቅም ስለሚሰጥ ስለሱ እንደሱ አድርገው እሱን ይጠቀሙታል። Cooled to a freezing -400. በጣም ያቀዘቅዙታል። በኔጋቲቭ ይሆንና የሚነገራችሁ በኔጋቲቭ 450 ድረስ ፍሪዝ አድርገውታል። ይሄንን ማግኔቲክ እና በሴልሲየስ እና በፋራናይት ይነግረናል። በዛ ያን ያህል ሲያቀዘቅዙት ስፒድ ይጨምርለታል። 150 degrees Fahrenheit. At this extreme temperature, the electromagnets generate magnetic fields up to 10 times greater than ordinary magnetic field ከ10 እጅ ጭማሪ ያለው ከኖርማሊ ባይቀዘቅዝ የሚጠቀሙትና ሲቀዘቅዝ የሚጠቀሙት 10 እጅ ይሰጣዋል ጭማሪ magnets. So when these supercooled tracks come into contact with the opposing magnets placed on the sides of the train, they repel one another and allow the train to levitate. እንደዛ ሲያደርጉት ማግኔቱ ሪፔል ያደርጋል። ማግኔት እርስ በራሳቸው ስለሚያጋፉ ሪፔል ሲያደርጉ ትሬኑ ሌቪቴት ያደርጋል እና በአየር ላይ ይነዳል ማለት በአየር ላይ መሄድ ይጀምራል። This results in a practically frictionless ride that'll let the new specially designed ይሄንን ፍሪክሽን የሚባለውን መሬት ላይ ሲነዳ ፍሪክሽን የሚመጣና ቀስ የሚያደርገውን እሱን ዞር ያደርግላቸዋል። trains but constructing a state-of-the-art train line over 300 miles has not, understandably, been easy. 300 ማይል ነው ይሄ ርዝመቱ። ስለዚህ ቀላል አይደለም። በጣም ረዘም ያለ ፕሮጀክት ነው። Initial construction costs were estimated at $48 billion. ኮንስትራክሽን ኮስቱ ራሱ 48 ቢሊዮን የአሜሪካን ዶላር። But this has since skyrocketed to a bank-breaking $86 billion. ጊዜው ግን ከሰዓት በኋላ ሳያስቡበት የመጣባቸው ኤክስፔንሱ ሁለት እጅ አድርጎታል እና አሁን ጨምሮ ዋጋውን 86 ቢሊዮን የአሜሪካን ዶላር አድርጎታል። Including the cost of the trains. This is because tunnels will make up around 70 to 80% of the በብዛቱ በታናል ውስጥ እንዲሄድ አድርገውታል። ይሄን ያህል ስፒድ የሚሄድ ነገር በአንድ ቦታ ላይ ማስቀመጥ አይቻልም። ሰው ከሰው ጋር ሊጋጭ ይችላል። ሰው ሊጋጭ ይችላል። የተለያየ ፕሮብሌምን ማሰብ አለባቸው። እዛ ውስጥ የሚመጣ ፕሮብሌም ዞር ለማድረግ በብዛቱ ቦታ ላይ በታነል እና በኬጅ ውስጥ ነው የሚሮጠው እና በታሰረ ቦታ በተቆጣጠሩት ቦታ ላይ ነው የሚሄደው ማለት ነው። The line's total length. ከ70 እስከ 80% መሬት ውስጥ የቀደዱ መሬት ውስጥ ገብተው ጉርጎዱ የሚሄዱበት መንገድ ነው እና ያለዛ ለትሬን መንገድ የሚያዘጋጁት ነው እና ጊዜ ፈጅ Escape takes time and money, much more than they first thought. As such, the 70 እና 80% ሲሆን ተለቅ አለባቸው እና ያንን መሬቱ ቶሎ አድርጎ አልፎ ወደዛ የሚገቡበት መስሏቸው ነበረ። ግን
ኔቸር የራሷን ሐሳብ ይዛ ቁጭ ብላለች እዚህ ጋር ድንጋይ በቅላል እዛ ጋር ምናምን ተብሎ በቀላሉ እዛ በጎርጉዶ መግባት አቃታቸው እና መጨረሻ አቃታቸው The True Ocean Canson has been under construction since 2014, but passengers 2014 ነው የጀመሩት አሁንም እየተሰራ ነው won't be able to ride until at least 2027. ይሄንን ፕሮጀክት ያልቃል ያሉት 2027 ነው አሁን የዛሬ 6 ዓመት ትሬኑ የመጀመሪያ ጊዜ ሰው መጠቀም ጀምራል One Barangaroo. ይሄኛውን አሁን የምናየው ደግሞ የአውስትራሊያን ዋን ባራንጋሩ የሚባለውን ቢልዲንጋቸውን ነው Sydney, Australia has a harbor that's home to some of the most famous megastructures in the world. ሲድኒ አውስትራሊያ የሚባለው በዓለም ላይ የሚያማምሩ ቢልዲንጎችን የያዘች ነች But its iconic opera house and harbor bridge may be pushed out of the spotlight. እነዚህ በሙሉ የሚያማምሩ ቢልዲንጋቸውን አሁን አዲስ ቢልዲንጉ ከዚህ የሚያምር ብሎ ሊሰሩ ጀምረዋል Once One Barangaroo hits the stage. ይሄ ዋን ባራንጋሩ ይባላል አዲስ Perched on the northern shore, construction of this soon-to-be 890-foot beach ይሄ ቁመቱ 890 ፊት ነው ወደ ላይ እና started back in 2016 and is scheduled 2016 ነው የተጀመረው for completion in 2020. የሚቀጥለው በዚህ ዓመት መጨረሻ ድረስ ያልቃል እና ይሄ ቢልዲንጉ አዲስ ይሆናልና አፓርትመንት ነው ግን ለስራ የተባለው ለአፓርትመንት ነው As it stands, the waterfront megastructure is made of more than 2.7 million cubic feet of concrete. እና በጣም ብዙ ኮንክሪት ወስዷል በኮንክሪቱ ቁመቱ 2,700,000 ነው ፊት ነው በፊት የሚቆጥሩት which is enough to fill over 31 Olympic-sized swimming pools. On top of that, over 14,000 tons of reinforcement and 3,000 tons of structural steel. Structural steel እና reinforcement ብዙ reinforcement እና structural steel ተጠቅመዋል ይሄን ለመስራት have been used to support the megastructure, as it's over 4 times the height of the neighboring opera house. But despite the height, the 42-floor residential section of this huge skyscraper will make up just 82 luxury apartments. ይሄ ሁሉ ትልቁ ቢልዲንጉ 82 ላክዠሪ አፓርትመንት አይነት ነው እኩል ነው And that coveted view of the harbor will have one hell of a price tag, starting at a sky high 82 ላክዠሪ አፓርትመንት ከመስራት ይሄን አንዱን ሰርተው ያንዳንዱን አፓርትመንት ለየብቻ ሊሸጡት የሰሩት አንድ ቢልዲንግ ላይ እና ዋጋው በጣም እዚህ ጋር እንደምታዩት ያንዳንዱ አፓርትመንት በዶላር ሳይሆን 6,600,000 ናቸው ያንዳንዱ አፓርትመንት $1.6 million. Standard apartments will have 2 to 6 bedrooms and a great view to boot. እና ከሁለት እስከ 6 መኝታ ቤት ያለው ብቻ ነው But for more than one floor, you'll need some big bucks, because the 2-story penthouse at its peak is rumored to be hitting the market at a mental $100 million. ከላይ ያለው ቶፕ ላይ ያሉት ወደ 100 ሚሊዮን ድረስ የሚደርሱ ናቸው ከ6 ሚሊዮን ወጥተው Now that's one seriously expensive view. Lucille City. አሁን ደግሞ ለሉሲያ ሲቲ የሚባለው ልናይ ነው Rising dramatically out of the sands of the Qatari desert is a glittering ከካታሪ ዴዘርት ውስጥ የሚገኝ ነው ይሄ ከተማ metropolis. Although it may seem developed to an untrained eye, it's not quite finished. In fact, it's being built up entirely from scratch. ያንዳንዱን ቢልዲንግ ቸኩሎ የሰሩት ነው This is Lucille, a sprawling city that stretched over 14.5 square miles of desert coastline in the richest country in the world, Qatar. ካታር የምትባል ከኢጅፕት ጋር ያለችው እዛ ሪቸስ
እዛ ከተማ የሚገኝ ታውን The city, designed to accommodate 450,000 people, was initially conceived in 2005. ይሄ ቢልዲንጉ እንደዚህ የተጀመረው 2005 ነው። አሁን የ2001 ማለት የዛሬ 16 ዓመት የተጀመረ ፕሮጀክት ነው። በጣም ቶሎ ቸኩሎ ያደገ ሲቲ። But when it was announced in 2010 that Qatar would be hosting the 2022 World Cup, development of the city suddenly kicked off. ወርልድ ካፕ የሚባለው የዓለም እግር ኳስ የተለያየ ስፖርት የሚጫወቱ እሱን ሆስት ታደርጋለች ሲባል ቢልዲንግ መስራት ጀመሩ በ2010 sinking an extravagant 45 billion እና 45,000 የአሜሪካን ዶላር አጥፍተው ከተማ ሰሩ እንዳለ into its development. Construction work started to bring multi-billion-dollar residential areas, commercial districts, islands. እና ብዙ ገንዘብ እንዴት አድርጉ ያንን ሆስት የሚያደርጉ ከሆነ ብዙ ገንዘብ ሰዎች ከመጡ ተመላልስ እንዲመጡ እንዲያደርጉ ማለት and hotels to life, and all in record time, racing towards a completion date of 20. እንደ ሹ ናቸው እንደ ጫማ አይነት ሼፕ ያላቸው ከኢጂፕት ውስጥ ያለች ትንሽ ውሃ ውስጥ ሬድ ሲ ውስጥ የምትገባ ትንሽ አይላንድ ነች እና ከውሃ ጋር የተከበበች ስለሆነች እዛ ላይ ነው ይሄን ሁሉ የሰሩት። 2020, Lucille slowly began rising out of the barren desert sands. While it's still under construction, a veritable and habitable oasis of luxury has been constructed in just 10 years. ይሄ በሙሉ ገንዘብ የሚያመጣ ለላክጀሪ ተብሎ የተሰሩ ቢልዲንጎች ናቸው። You can see in contrast to Doha, Qatar's capital. ዶሃ ከዶሃ ጋር ሲያስተያዩት ሉሲል እየተሻሻለች ነው እያደገች ነው ከዶሃ Just how quickly this development has taken place from 2005 to 2018, and that's just the beginning. At this point, at least 95% of Lucille's infrastructure projects have been completed, meaning this once barren 97% ማለት 97%ቸውን ጨርሰዋል 3% የቀራቸው ሊጨርሱ ትንሽ ነው የቀራቸው እና አንድ ጊዜ ቀን ግን ሲጀመር የዛን ጊዜ መጀመሪያ ጊዜ ይሄ ዴዘርት ነበር